እሺ በዛሬው ደግሞ ቪዲዮአችን የምንመለከተው እዚህ ሱፐር ፋይን አልትራ ስሊም ሚል ቴሌቪዥን ላይ 21 ኢንች ነው ከስር የተወሰነ ቆሮጥ አድርጎታል አልፎ አልፎም ደግሞ ብሪጅ ማለት ባህሪ ያመጣል ከዚህ ከስር ከዛ በተጨማሪም ደግሞ ማሪያየውበት ችግር ምንድነው እዚህ ቲቪ ላይ እስከ ግማሽ ድረስ ብሪጅ ማለት ባህሪ ያለው ቴሌቪዥኑን ከፍተን እንመልከትና ያለውን ችግር ወደ ውስጥ ገብተን እንመለከታለን ማለት ነው እንደምታዩት ከስር የተወሰነ ቆርጦታል ከዛ በተጨማሪም ደግሞ 0.5% ሰርቶ ብሪጅ ያደረገ ነው እንግዲህ የዚህን ችግር ወደ ውስጥ ገብተን እንመለከት ይሆናል አልፎ ለመጥራት ይሞክራል ይሄ ቲቪ ምንድነው ወደ ውስጥ ገብተን እንመለከታለን የትም እንዳትሄዱ ተከታተሉ እሺ ቦርዱን አውጥተናል እስቲ ወደ ቦርዱ ጋር ትንሽ ቀረብ አድርጌ ላሳያችሁና የተወሰነ በቱ ካፓሲተሮች ይታዩኛል ትንሽ ዙም አድርጌ ለማሳየት ልሞክር እዚህ አካባቢ እንደምትመለከቱት ማለት እዚህ አካባቢ ካሉ ካፓሲተሮች ማለት ነው ይሄኛው ካፓሲተርና ይሄኛው ካፓሲተር ትንሽ አበጥ እንዳሉ ምልክት እየሰጡ ነው ያሉት ትንሽ ወደ ጎን አድርጌ ካሜራውን ላሳያችሁ ስለዚህ እነዚህ ሶስቱ ካፓሲተሮች ማበጥ የቨርቲካል ችግር አካባቢ ምልክት ያመጣሉ ማለት ነው አሁን ያያችሁት ምልክት ቨርቲካል ሴክሽን አካባቢ ነው ችግሩ ያለው ምክንያቱም ከላይ ወርታች የሚያጠብቅ ሆነ የቨርቲካል ችግር ነው ከግራ ወደ ቀኝ የሚያጠብቅ ሆነ የሆሪዞንታል ችግር ነው ስለዚህ አሁን ከላይ ወርታች ስለሆነ ትንሽ ለማጥበብ የሞከረው የቨርቲካል ችግር ነው ማለት ነው ቨርቲካል ሴክሽን ማለት ቨርቲካል አይሲ እንደምትመለከቱት እዚህ ጋር አለ ቦዲ ላይ የታሰረው ቨርቲካል አይሲያችን ነው ስለዚህ ቨርቲካል አይሲ እዚህ አካባቢ ከሆነ በዚህ አቅራቢያ ያለውን ሴክሽን መመልከት ነው ማለት ነው ሆሪዞንታል ሴክሽን ሊሆን አይችልም ችግሩ ምክንያቱም ሆሪዞንታል ካፓሲተር ይሄ ነው እንደምታዩት ይሄ ነው ሁለቱ ናቸው ከዛ በተጨማሪም ሆሪዞንታል ስዊቺንግ ትራንዚስተር እዚህ ነው ያለው ፍላይዋክ እዚህ ነው ያለው ስለዚህ የሆሪዞንታል ሴክሽን እንደምታዩት ካፓሲተር እንኳን ማበጥ የለውም አሁን ግን ያየነው ከላይ ወርታች የመጥበብ ባህሪ ስለሆነ ቨርቲካል ሴክሽን ነው ስለዚህ እነዚህ ካፓሲተሮች አካባቢ ያሉትን መመልከት ነው ማለት ነው እነዚህ ካፓሲተሮችን ከቀየርን በኋላ ቲቪው በትክክል 100% ይሰራላችኋል ምንም አትጠራጠሩ እሺ አሁን ወደ መቀየር ውስጥ ልግባ ከቀየርኩ በኋላ ደግሞ ያለው ለውጥ እንመለከታለን ማለት ነው
በመታስገቡበት ጊዜ ፖላሪቲ መጠንቀቅ ይኖርባችኋል ከዚህ በፊት እንደነገርኳችሁ እሺ ካፓሲተሮቹን አስገብተናል እንደምትመለከቱት ፖላሪቲ አይታችሁ ነው ማስገባት ያለባችሁ ምን ጊዜም ካፓሲተር መዞር የለበትም ማይነስ ወደ ፕላስ ፕላስ ወደ ማይነስ ብታዞሩ ኢሚዲየትሊ ካፓሲተሩ ኤክስፕሎድ ነው የሚያደርገው ልክ ፓወር ኦን በምታደርጉበት ጊዜ ቲቪውን የሚፈነዳ ድምጽ ነው የምትሰሙት ማለት ነው ስለዚህ እንደዚህ አይነት ነገር እንዳይከሰት መጠንቀቅ ይኖርባችኋል ማለት ነው እሺ ካፓሲተሮቹን ቀይረናል አሁን ቴሌቪዥኑን ሰክተን ቼክ ወደ ማድረግ ውስጥ ነው የምንገባው ማለት ነው እሺ እንደምትመለከቱት እዚህ ጋር ጠቦ የነበረው ምስል እና ብርጅ ብርጅ ሲል የነበረው ምልክት እንደጠፋ በደንብ ያያችሁት ነው